ልጆቻችን ወደድንም ጠላንም እዚህ ሀገር ይማራሉ፣ እዚህ ሀገር ይሰራሉ። እዚያ አላሁ አክበር ገና ተካኑ በጥቂት ተማም ማሻአላ ማይ ተማም ግጥ ምን ሰቆ ተማም ነስሪያት ኢላ ነስሪያ ምሽቲንከ ያው ዋመስ ባይ ነስሪያ ወጣታት ግን ነስሪያት ባለ ወራገክ ለነስሪያ ዋባን ወራገላ ያባ ጩሎ አቦና አደና አላህ ያሪው መዲና ቢስሚላህ መከ መዲና ሂጂ ባሌታን ቢምሻ መከ መዲና ሄታት አኩም ዲበለ ሂጂ አደማሽ ተሂድ ገና ቤጦርኩም ሁሉም ኑረ ጦር አቱም መከ መዲና ሂጂ አውዙ ቢላህ ቤት ያለ ሴት ይላው አበደም ወላይ እታዮ ሊንዳችኒ ወላ ቢስ እንዳቻቾ ወላ ሁልማም ኑረ አላሽም ወልዳ መላሊ ቀንቱም ታፍታፋት አለቂረው እና እንዴ ባድ በመጣናን ግን ወልዲ ጄጃ ወልዲ በጄጃ ትምርት ጋር ይሄዳል በገናን ትምርት ጋር ይትማራ በጄጃ ሲንቀ ይበላኔ ወልድ በኩየ ዘማን በሳሰ ዘማን ነው አደ ቤት ቤት ያው ግን ከእንጆት ይለቀር የሳባረክ ናቻችን ነይ ይሄ አንዱ ነው ቴክኒኩ አንዱ ከዚህ በዘለለ በስድስት ወሩ አዳራሽም ተከራይተን ማገናኘት መቻል አለብን ለራሳችን ስንል እውነቴን ነው ብላችሁ አሁን አስናዱ የሚባል አንድ ድርጅት ነው ሰፋ እያቋቋሙ ናቸው እዛ ጋር እየሄድን ካልተገናኘን ዊጎነሉዝ እውነቴን ነው እና ይሄ አሁን በጣም እኔ አምና ካቻ አሁን ለአንድ ልጅ ያሳያው ካቻም ላይ ያነሳውት ፎቶ አሁን ሳሳያ ይሄ ነው ነው አለች እንገረድ አለ ቲንቲን እንዳሳስጥ አንዳ ተመረቀችው አለች ኮብስሚላህ ሁሉም ግስት መረቀው ባላሽ አሜን እንዳቻቹ ቢስሚላህ እኔ ጉመር አቴሬ ሙና ቤት ትክ ነገር ነው ይሄ ለአንድ ሺ ሰው ሊቀርብ የሚችል ማዳ ነው በባድም ነው በወራቤ በሸዋም በገናሜ ትታይ ሐሰግራይ ካፍታረንግ ማዳችን ሰፊ አለ አርገ ጉመራ አላሽው ወራወልድ በደላም የታለቅ አው ከዲጃም ከበርጂን ማሻአላ እነ ሙዲንም والله በጣም ወይ አመቱ ይመጣሉ እነ ብርሃን ቀድም ሙሰፋ ታንኪ ሲል ነበር የበርጂኒያ ኮሚኒቲ የሰላም የበድር ይያለ በዚህ በተላዩ ነገሮች ከኛ ጋር ቢሆኑ አሁን ዛጋ አውሎ አብረውን አሉ والله በጣም ትልቅ እንትን ነው ወደፊት ትልቅ ነገር እንፈጥራለን ኢንሻአላህ ይሄ ድር ሲጀመር በ10 በ20 ሰው ነው አሁን አባላት ብቻ ወደ 200 ናቸው ከልጆቹ ጋር በእያንዳንዱ 5 ቢኖር እስከ 1000 ምናምን ነው ማለት ወደፊት 10000 እንሆናለን ኢንሻአላህ ቅርብ ጊዜ 10000 በሚሊዮን ምትቆጠሩ አላህ አርጋችሁ ባዴ አማን ወገሬ ተላሺ አው ባዴ 40 አላህ ያንቀልልን መርሐባ ያው አንጉ አግኖተ አይጃን በላን ሰብ መዲና ሀጅ ብቻ አልሆነ የቲ አግኖተ መጀታት ዱአ ሱነት ባላን ወላይ ኒካ አገታት በጣም ተገበገ ግን ቲካ ገደ ይሄን ነው ምን ሌላ ማስረናል በዛ ሰሞን እኔ ለምርቃት ለኒካ ሜጃለሁ ለመልስ ሜጃለሁ በጣም ነው ደስ ያለኝ የሳድ ባድን በቃ አንኩን ሆናለ አው መዲና ቢስሚላህ ቲንቲንላሽ ወገረዳናሽ አው ቢስሚላህ አላህ ያስልጤት አኩም ቢስሚላህ الرحمن الرحيم አዳም ዳዋታ ሸይን ለይት ያነ ባደም ሸቀዳ መከ መዲና ለዘ አኩ መሐመድ ነም እንዘሽ ተይደሻላሽ መሐመድ መሂድ መሐመድ ባለፈው በቨርጂኒያ አዛ ሙዲን ጋር መጣ አናም ዱአላሽውን ከናራ መዲና ደካ ሄት አውጂ አሸውን ከ መሐመድ የመሐመድ ላይ ጋር አላህ ይወሰድ ያዘይራ አው መካን በይቱላን ያላነይ ጋር መዲናን የባመነይ ጋር እሻነም እንዚያን አደነም እንቴዳ አላሺ አፒንግ ሁንማ ሚታያለ እንዳጅ ገረድም ከወላይ መካ መዲና አላህ ይወሰደው ቫኬሽናችንን መካ መዲና አላህ ያድርግ ብር ያለስ ቀልባሊ ቀልባላ አበል እኔ እውነቴ ነው 1000 ዶላር 2000 ዶላር ይመስለኛል ጨከጨከነን እኔ አሁን እዚህ ውስጥ 130 ሺ ባንክ ውስጥ የሌለው ሰው የለ 2000 ቆጥሮ መሄድ በጣም ትልቅ ቦታ በአለም ላይ የሚገበኝ ቦታ ከሆነ በይቱላ እና መዲና ሁላም አለው ሰደው እንዳቹ የጃም ሲለጡ ኮይ ነይ ጉመራ ወላ አቴሬ ሙና ቢስሚላህ አላሁ አክበር ኢታይ ፈላም ፊዳን ኢታይ ጉመራ ባደ ኢንና ሲያጠፋ ግዛ አላሺ አፋፋት ያጠጋሽ አላሺ ያሊቃው ወልዲ ወቢስሚላህ የሊቅ ትዳረም ሂንዝ ኮንሊማም ኒበም አው ቢስሚላህ አገራችንን አማን አላህ አርገው አርብ ያንቀ አርብ ያንቀ አፊ ጋርቢ በመጣን ግን ባድ የጡ አይቶ ኤቨሉ ኤቨሉ ታውን ኢትዮጵያ ተጡ ለምን ያ አፍጋኒስታን ላይ ፓኪስታን ለምን ከ20 አመት በኋላ ይሄው ካቡል
ግዝ ባለባል ይገር ማለት ወላይ እና በጣም በጣም ጎዝ አርባ አላ ስልጠን አምጠው ባላኒ በግር በግት ዛፈ ባገባን እንገኝ የለጡ ባዴቱ ስልጤ መጡ ኢትዮጵያን ተጡ አላሁ አንከሽ اللهم عيننا على ذكرك وشكرك ووصل عبادتك برحمتك يا رحم الراحمين ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار بقى بقى فذكر فإن الذكر تنفع المؤمنين أستوسعكم ما أستوس لمؤمنوش تتقماتكم عليك نسبيه دوشي ونشوص هاري باري با إن إسماعيل سلقدبو إنه إرسا بلان بلان أستوسن يعني بيتو بيا بيشان بر قدبو ينيانو አው ግድቢ ተገደብኩት ለምን ግዝን ኤሌክትሪክ ብቻ አይደለም የኢኮኖሚ መሰረት ነው የልማት መሰረት ነው ሀገራችን ከድህነት የሚያወጣ ነው ይሄ ማለት አርሶ አደሩ መብራት ይገባለታል ብቻም ሳይሆን ኢኮኖሚካሊ ሀገሪቷ ስታድግ ኢትዮጵያ ታድጋለች ማለት ነው ይሄንን አይተው ነው ሰዎች ያድራቁፈናል አው ጉደረይ የስበረይ የኢትዮጵያ መንግስት ጉደረይ የስበረይ አንጭረይ የስረረይ ይሁደው የሻገር ባይ አሜን አው ግድቡ ቢስሚላህ ራህማን ራሂም አው በቀን ግዜ እኔ በመብራት ሊጀምር ነው የሚል ትላንትና አንድ ዜና አይቻለሁ ትልቅ ዜና ኢንሻአላህ ደግሞ ይጀምራል ኮሚትመንቱ አለ መንግስት ሳይሆን ይሄን ግድብ እየሰራ ያለው ህዝብ ኮንትሪቢዩት ያደረገው ከኢትዮጵያ ህዝብ መንግስ ከፊት ስላለ ነው የሚመራው መሪው ደግሞ ለተወሰነ ጊዜ ይመራል ሌላ ይከተላል ሌላ ይከተላል ዱላ ቅብብሎሽ ነው ያንዴ አይደለም ዱላ ቅብብሎሽ በዛሬ 20 አመት 30 አመት የነበረ መንግስ ዛሬ ሊኖር ማይችል አይዘሪ ሞታ ኖር ይሆን ስለዚህ ህዝቡ የኢትዮጵያ ህዝብ አላህ የሾመው እየተሾመ ሀገሪቷን ይመራል ማለት ባዲ የሪከ ኢታሚ ባዲ የሪከ አሚን ኢታይ ባዲ የሪከ አሚን እጃብ ብለክስ ንቃብ ብለክስ እኔ አሉ ፓኪስታኖች ጓደኞች ኤርፖርት አንዳንዴ ስገባ አንድ ጊዜ ቀሚስ የማያወጡት ወይኒ ቆርሰው ወይ ዳሮ ተደግኒ ይሄ ፈራ ወላሂ አይ እንደው ጊዜ ያዳይነ ቦዜ ስታሰበ እንዚሁ ብቻ እስላምን ባሉ ለቀተር አላት ይቀጥላል በጣም ይገርማቸዋል የሚለብሱ አሉ ጓደኞች የታውቃቸዋል ይለፈል እና ይታይባል ላኩ ባገሩ አንዴ ቢለብስ ባይለፍ ገረክ ቢሄድ ለበሰ ቢሄድ ጣጤ ነው ቢባሉ ይታይባል እኛ ገረና ሊድ ለልበስ ነው ኑራም ለልበስ ነው ኢማንም ለልበስ ነው ኢማኑ አላህ ያልብሰጡ ሴቶቻቸው አላህ ይጠብቃቸው እኔ አውዝ ቢላህ ቤት ያለ ሴት ምለው ይሄንን እኔ አልሰራው ማቀለመና ባይ ቤት ቢ እቃውን አቅርቤላት አለ ለራሴ ቆርሶ ያሰረሰ ግን ሴቶች ነው የሚሰሩት እንዳች የሊቅ የኛ ሚንዳቼ አቡ አሰባለ ንግስ ላሽ እንዳች ሚኛን የሆነ በል አተደግናው አርጃሉ ቀዋሁን ለሚሳላ ለቀደ ሰላትም ያትከትናል የትከተል እንዳች የሁን የበል አሚን የሁን የሁን የትባባይ አሚን ወዝሮ አለ አላህ የሁን የበለው እኛን የሁን ትትብሉ ላቱ አላህ የሁን የበለው አላህ ደግሞ የሁን ይበል ወላ የሁን የሁን ትትባባይ ወላ ቦዝ ግዝ አሁን በልታል ቦዝ ግዝ በወረ እኛም ይሁን ለበል እህ አትባዳው ታበሮሲ እነ ያሲ ወይ አያሲ አክራም ተአደ ያሽነቅ ይበል አንኳላሽ ቲንቲና ሳፋፋት አለ ይቀራው እድራችን ወላይ በጣም አንበሳ አንበሶች አንበሶች ሙከራባቸው አመራሮች ናቸው ከእስከ አመራሪ አላህ ያሊቃም በጣም ትልቅ ነገር ነው እየተሰራው ቀደም ሙሰፋ በተወሰነ ደረጃ በኮቪድ በሉት በቃውቆቶ በእሳት በሉት በቅበት በውሃ በሉት በሌላ በሉት ይሄው እንደ ሙህዲንን እንደ ብራንን ሳይቀር በማስተባበር ፈረስትራን በማስተባበር አባለ ማቀፍ በተለያዩ ኮሚኒቲዎች የወርጂን ኮሚኒቲ ያደረን ኮሚኒቲ ሌላውን ኮሚኒቲ በማስተልክ ስራን እየሰራው ዘንድሮ አኩም አንኩታ ሶማላሽ ዶል ሸሽቲ አሉ ሙሰፋ በጉትኑ አብዱልቃሲም ነጃ አለ ሁሉ ጊዜ ወላይ አላህ ይክራም ነስሩ አሁን ቀደም ሽልማት ሲሰጥ የነበረው በጣም ሽማግሌያችን አዋ አሚሮቻችን ሁላችሁንም እንግዲህ ቢስሚላህ አላህ ይክራም አኩም ጋሬ ወከብኩም ሆነ የኮሚኒቲ ታስቦም አቅሙንም አቅሉንም አላህ ይስጣችሁ ፈረንካይን ያውርዱኩም ሊዮክ ቢላይኩ በቀርብናን ወቅት ኮቪድ መጣል በቃ ዮክን ሰበለ በባሪው ጀባሰ ደረፈኝ ወጣኝ ፈረንካይ አልሜለና አንኔ ፈረንካ አላህ ያባ ዮበማን ኢንሻአላህ ቶክቦም ወላይ ቶክቦም በአላህ ጣረኝ ያላሽ ይሄ ትልቅ ነገር ነው ሆም ብዬ ነው ዱዓ ብቻ አይደለም ድስኩርም ጭምር ነው ያረኩት መልእክቱን ነው ያሰላለፍኩ ያለኩት አላህ ይጥቂ ይበላል አላህ